الحمد لله رب العالمين الصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته الله تبارك وتعالى وتكبروا قالوا أولم يروا أنا نأتي الأرض ننقصها من أطرافها والله يحكم لا معقب لحكمه ولا أي ملكة من دي مدرن كجاف الناجاف إياك النسنات ያጠበብናት አላህ ይፈርዳል ያላህን ፍርድ ማንንም ይግባኝ ሌላ አይችልም ያላህ ሂሳብና ምርመራም ፈጣን ነው ብሏል ይሄን አንቀጽ አብዱላህ ኢብኑ አባስ ረዲየላሁ ዐንሁ አርዳህ ሲፈስሩ የመድር ከጫፍና ጫፍ መቀነስና መጥበብ ማለት የዑለሞችና የሸሪዓን ህግጋት የሚያውቁ ሰዎች ሞት ነው ብላ የዑለሞች ሞት የምድር መጥበብ የምድር መበላሸት ሰማይ አምራ ደምቃ የምትኖረው ከዋክብቶች አብሯት ሲኖሩ የሰማይ ከዋክብት ሲረግፉ ሰማይ ተሰባብሮ ቂያማ እንደሚቆመው ሁሉ የምድር ከዋክብቶች ደግሞ ዑለሞች ናቸው ዑለሞች ለምድር ውሃ እንደሚያስፈልገው ዝናብ እንደሚያስፈልገው ለሰው ልጆች ያስፈልጋል የሰው ልጆች የምድር ህይወት ጤናማ እንዲሆን ፀሐይ እንደሚያስፈልገው የሰው ልጆች ዒባዳ ዲናቸው የተሟላ የተስተካከለ እንዲሆን ዑለሞች ያስፈልጋሉ። ለስጋዊ አካላችን መድኃኒት እንደሚያስፈልገው በልከዛ በላይ ለዲን ለአኺራ ለእያንዳንዱ የሰው ልጅ ዑለሞች ያስፈልጋሉ። የአንድ ዓለም መሞት የአንድ ዓለም ሀገር ህዝብ መሞት ነው። መቶ ዓቢድ ያለ እውቀት ዒባዳ የሚያደርግ ሰው ሲሞት ከሚደሰተው በላይ ሸይጣን አንድ ዓለም ሐላል ሐራምን የሚያውቅ ሰው ሲሞት ይደሰታል ተብሏል። አላህ ተባረከ ወተዓላ ዒልምን ከሰዎች ልብ መንጭቆ አያወጣውም። ይልቅ ዒልም ከሰዎች ልብ የሚወጣው ዒልም የሚጠፋው በዑለሞች መሞት ነው ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ዓለም እስከማይቀር ድረስ በተራ ተራ ዑለሞች ይሞታሉ። ይህኔ አላዋቂዎች ጃሂሎች ራሳቸውን የዓሊሞች ቦታ ላይ ያስቀምጣሉ፣ ያለ እውቀት ይናገራሉ፣ ይጠማሉ፣ ያጠማሉ። ይህኔ ነው ዒልም የሚጠፋው ብላ። ዒልም ማለት መናገር አይደለም፣ መሸምደድም አይደለም። ከቁርአን ከሐዲስ ለሰው ልጆች እንደ ዘመኑ የሚበጁ የሰዎችን ችግር የሚፈቱ ፊቅሆችን ህግጋቶችን ማውጣት መቻን። በትናንትና ዕለት ሶፈር 21 1442 ላይ ዓለማችን ታላቅ የእስላም መሪ የሐዲስ የፊቅህ የቋንቋ የተፍሲር አዋቂ አታለች። ኳስ ተጫዋች ቢሆን የፖለቲካ ሰው ቢሆን ሰዎች በሄዱበት ሁሉ የቡና ቁርሳቸው ባደረጉት ነበር። ነገር ግን ዓሊሞች ሲሞቱ የሚያውቁት የዕልም ፈላጊዎች ናቸው። ብዙ ጊዜ አላህን የሚያስቆጣ ምድር የምትረግመው በሱ ጥፋት ድርቅ የሚበዛ ሀገር ሰላም የሚያጣ ቀልብ ደረቅና ቀልብ አድራቂ ሲሞት እየዘፈነ የሰው ቀልብ ስለሚያደርቅ ሲሞት ብዙ ሰዎች አብረው ያለቅሳሉ፣ ከሱ ጋር ይንጋጋሉ፣ ይንጫጫሉ። ነገር ግን በመሞቱ ምድር የምታለቅስለት፣ ሰማይ የምታለቅስለት፣ የዕልም መድረኮች የሚያለቅሱለት የአላህ ባሪያ የምድር ጠባቂ ሲሞት ጥቂቶች እንጂ አያውቁ። ትናንትና የሞቱት ዓለም ሼክ መሐመድ ዓሊ አደም ማናቸው ብለን ብንጠይቅ 10 ሰው ካገኘን ትልቅ ነገር፣ ያውም ከተማሪዎች ካሉን መስጂዱ ላይ ሊኖሩ ስለሚችሉም ይሄን መናገር የፈለኩት ለዚህ እንጂ ሌላ ቦታ ላይ ሆነ ትናንት የሞተው ግለሰብ ማን ነው ብትል የፖለቲካ መሪ ከሆነ ሊያውቅ ይችላል፣ ሊነግርህ ይችላል። የዘመናችን ሰው ሁሉም ፖለቲከኛ ስለሆነ ኢላ ማራሂመላህ። ነገር ግን ከኢትዮጵያ ተወልዶ ኢትዮጵያ አድጎ ከኢትዮጵያ ተሻግሮ መካ ገብቶ መካ አስተማሪ ሆኖ መስጂድ አልሐራም ላይ ከዕባ ፊት ለፊት ሲያስተምር የነበረ ከ75 ዓመት በላይ እድሜ የቆየ የዓለም ሕዝብ የተጠቀመበት በብዙ አስርት የሚቆጠሩ የተለያዩ ክታቦችን ለኡማ ያበረከተ ሰው ሞቶ ምንም አታ ከሆነ ከዕልም ርቀሃል ማለት ነው፣ ከሸሪያ እውቀት ርቀሃል ማለት ነው። ሁሉም የሰው ልጅ የሚያደንቀው የሚያወራው የሚያስበው ስለሚወደው ነገር ነው። ሁሉም የሚያደንቀውን የሚወደውን የውስጥ ዝንባሌው ወደ እሱ የሆነን ነገር እንደሚያጠናው እንደሚደግፈው የነቢዩ ትክክለኛ
ተከታይ የሆነ ሰው ዕልምና ዑለሞችን ሊወድ ጉዳያቸውን ሊከታተል ይገባል። ዑለሞች የሚያስተምሩት በብዕር ብቻ አይደል፣ በቀለም ብቻ አይደል፣ መኖራቸው ራሱ አስተማሪ ነው። ስነ ምግባራቸው አስተማሪ ነው። አካለህ ስጋህ ሲታመም የጤና ባለሙያ ጋር ሄደህ እንደምትታከመው በል ከዛ በላይ አቂዳህ ሲታመም፣ ሐላል ሐራም ሲያደናግርህ፣ አዳዲስ ህግጋቶች ሲገጥሙ ምትሮጠው ወደ ዓሊሞች ነው። ዓሊም ጠፋ ማለት አንድ ሀገር ላይ ሪባ ተስፋፋ ማለት ነው። ዝሙት ተስፋፋ ማለት ነው። በደል ተስፋፋ ማለት ነው። ብዙ አላህ የሚፈሩ ሰዎች አሉ። ባለማወቅ ግን ወንጀል ይሰራሉ። ወንጀሉ እንዲሰሩ ያደረጋቸው ወይም አገሩ ላይ ዓሊም አለመኖሩ ነው፣ አሊያ ደግሞ ከዓሊሞች መራቃቸው ነው። ዓሊሞች ሲኖሩ ትክክለኛውን ስራቸውንም ሲሰሩ የሰው ልጆች በሰላም መኖር ይችላሉ፣ የአላህ ሐቅ ስለሚጠበቅ። ስለዚህ አላህ የምድርን ሰው ሊያጠፋው ሲፈልግ ቀድሞ ዓሊሞችን ዞር ያደርጋቸው። በተከታታይ ዓሊሞች ይሞታል። ከሀያ ዓመታት አካባቢ ላይ አብዛኛው ዓለም የዲኑ ጉዳይ ላይ ምንጭ ያደርጋቸው፣ ያማክራቸው፣ የእነሱን ምክርና ፈለግ ተከትሎ ይሄድ የነበሩ ታላላቅ ዑለሞች ነበሩ። የተለያየ ሀገር ላይ የመን ላይ፣ ኦማን ወይም ሶሪያ አካባቢ ላይ፣ መካ መዲና ላይ ኢብኑ ባዝ፣ ኢብኑ ዑሰይሚን፣ አልባኒ፣ ሙቅብል የሚባሉ ሁሉም በተከታታይ 1420 አካባቢ ላይ ተከታትለው ሞተዋል። እነሱ ከሞቱ በኋላ ነው ኡማው እርስ በርሱ መባላት የጀመሩ። ኡማውን መከፋፈል በሽታ የተስፋፋው እነዚህ ዓሊሞች ካለፉ በኋላ ነው። እነሱ ያሉ የብረት አጥር ሆነው ነበር። አጥፊዎችን እየመከሩ የምክር አሰጣጥን እያስተማሩ ሸርን የሚፈልጉ ሰዎች ሁሉ አንገታቸውን ደፍተው ነበር የሚኖሩት። እነሱ ሲሞቱ ለሁሉም ሜዳው ባዶ ሆኖለት ከውስጥም ከውጭም ጃሂሉም ሙናፊቁም የዳዕዋው ሜዳ ላይ የዒልሙ ሜዳ ላይ መጨፈር ጀምሯል። ነው ትናንትና ወደ አኼራ የሄዱት ኢማም ከአልባኒ ቀጥሎ በሐዲት እውቀት እሳቸውን የሚያክል እንዳልነበረ የተመሰከረላቸው ኢማም ነበሩ። አልባኒ ራሳቸው ኪታባቸውን ያደነቁላቸው ኢማም ነበሩ። ረሕመቱላሂ አለይህ ሱነን ነሳኢን እንደ ሙሐመድ ዓሊ አደም አልኢትዮጵ ሸርሕ ያደረገ ሰው አላየሁም ብለዋል። ሼክ ዓብዱል ሙሕሲን አልዓባድ፣ ሌሎችም የሐዲት አዋቂዎች፣ የመዲና የሌላ ሀገር ዑለሞች ጥሩ የሙስሊም ሸርሕ የት ሆነው ሲባሉ ይህኝህን ኢማም ሸርሕ ጠቅሰዋል። አላህ ተባረከ ወተዓላ የሰሩትን የለፉትን ጀዛቸውን እዚሁ ዱንያው ያሉ እንዲያዩ አድርጓቸው ሁሉም ክታቦቻቸው የእውቀት ፈላጊዎች ዘንድ ተወዳጅና ተቀባይነት ያገኙ ክታቦች ናቸው። ከኚህ ሼክ ሞት ጋር በተያያዘ ተወሰኑ ነጥቦችን ማንሳት ፈልጌ ነው። ወይላ አንድ ሰው ከሞተ በኋላ ስለሱ በጎነት ጥሩ ጎን ማውራት ካለፈ በኋላ ማውራት ነው። ይሄ አንድ ኡማው ዘንድ ያለ ችግር ነው። ታላላቅ ሰዎች እያሉ ነው ስለ እነሱ ምንነት መነገር ያለበት ሰዎች ከእነሱ ይጠቀሙ ዘንድ። ነገር ግን ዑለሞች ቢሞቱም አልሞቱም አሉ። አሁን ተማሪዎቻቸው ዓለም ላይ አሉ፣ ከእሳቸው ለመማር ብለው የሚመጡ ኦንላይን ላይ የሚማሩ የሚከታተሉ። የአንዲት ሀገር ኢትዮጵያ ወይም ደግሞ የመካ ዓሊም ሳይሆን የሞቱት የዓለም ዓሊም ነው የሞቱት ረሕመቱላሂ አለይህ። ስለዚህ ዓሊሞች ቢሞቱም አልሞቱም፣ ከሞቱ በኋላም ቢሆን ስለ ዓሊሞች ማውራት ብዙ የሚያስተምረን ትምህርት አለ። ክታቦቻቸውን ታገኛል። ከሞታቸውም ከሕይወታቸውም ትምህርት ትወስዳል። ዘኺረቱል ዑቅባ የተሰኘ ክታብ አላቸው። ሼኹ አልሞቱም ብለው ሁሉ እንድትናገር የሚያደርግ ዘኺረቱል ዑቅባ ማለት የቀጣዩ ዓለም ትጥቅ ስንቅ ማለት ነው። ስንቅ አላቸው። በአርባ ሁለት ሙጀለድ ጥራዝ የሚያልቅ ኪታብ ጽፈዋል። ያውም ይሄ አንዱ ክታባቸው ነው። በአርባ አምስት የሚያልቅም አላቸው። ባህሉ መጀራ። ስለዚህ እንዲህ አይነት ዓሊሞች አልሞቱ። ፈፉዝ ቢዕልሚን ወላ ተጥሉብ ብሂ በደላ ፈናሱ መውታ ወአህሉ ልዕልሚ አሕያው የተባለው ለዚህ ነው። ዕልምን ተማር፣ የእውቀት ባለቤት ሁን። እውቀትን ትተህ ሌላን አትምረጥ። የእውቀት ባለቤቶች ሕያው ናቸው፣ ሌሎች በሙሉ ሟቾች ናቸው የተባለው ለዚህ ነው። ብዙ የፖለቲካ መሪዎች አልፈዋል፣ ብዙ ባለሀብቶች አልፈዋል። በተለያየ መንገድ የሚታወቁ ሰዎች ዱንያ ላይ ኖረው ሄደዋል። በሆኑ አጋጣሚዎች ካልሆነ በስተቀር ስማቸው አይነሳም። ኢማሙል ቡኻሪ ከዓለም ጫፍ እስከ ጫፍ ድረስ አረቡም፣ አጀሙም፣ ወንዱም፣ ሴቱም፣ ሕፃኑም፣ አዋቂውም ቡኻሪ ሲል ነው የሚኖረው። እሳቸው የሞቱት በ260 ምናምን ላይ ነው። እስከ ዛሬ ግን ቡኻሪ ይባላል፣ ኢማሙ ሻፊዒ ይባላል፣ ኢማም ማሊክ ይባላል፣ ኢብኑ ተይሚያ ይባላል፣ ሸውካኒ ሰንዓኒ ይባላል። ወሀከዛ ሼክ መሐመድ ዓሊ አድም የተባለ ይቆያል። ሼኹ ረሒመሁላህ ተዓላ በዕልማቸው ብቃት፣ በዲናቸው ጥንካሬ ወዳጁም ጠላቱ ከእሳቸው ጋር የሚገጥመውም ማይገጥመውም የመሰከረላቸው ኢማም ነበሩ ረሕመቱላሂ አለይህ። ከኚህ ሼኽ ጋር በተያያዘ ብዙ የምንወስዳቸው ቁም ነገሮች አሉ። አንደኛው ዲን አልእስላም ብዙ አላዋቂዎች እንደሚሉት የአረቦች ብቻ ዲን እንዳልሆነ፣ የአረቡም የአጀሙም ዲን እንደሆነ፣ ሸሪዓን የሚጠብቁት አረቦች ብቻ ሳይሆኑ የነቢይ የልጅ ልጆች ብቻ ሳይሆኑ
ቀዩም ጥቁሩም አረቡም አጀሙም ሸሪዓን እንደሚጠብቅ ከኚህ ሼክ ታሪክ መማር እንችላለን። እዚሁ ኢትዮጵያ ተወልደው አድገው በጊዜያቸው የነበረው የአስተዳደር ስርዓት ጥሩ ባለመሆኑ ኢትዮጵያን ለቀው ከሀገር ወጥተዋል። ለዲናቸው ሸሽተው ከዛ በኋላ እዛው ቀርተዋል። ተማሪ አስተማሪ ሆኑ። የሆነ ጊዜ ላይ አብረን አንድ መኪና ውስጥ የሄደን የሆነ ሰው ታሞ ሊጠይቁ ሲሄዱ ያ ሼክ መቼ ነው ኢትዮጵያ መጥተው ለኢትዮጵያ ተማሪዎች የሐዲስ እውቀት ኮርስ የሚሰጡት ስላቸው፣ አይደለም እኔ በአካል ጀናዛይም ኢትዮጵያ አይገባም ብለውኛል። ምን ማለት ነው? ተፍሲሩን ማን ነው የሚነግረኝ? ናም እውቀት ፈላጊ ነኝ ኢትዮጵያ ላይ ኢትዮጵያ ብዙ እውቀት ፈላጊ አለ። ሌላ ራቅ ያለ ረቂቅ የሆነ ምክንያት አለ እንጂ ኢትዮጵያ ሀገራቸውን የቤተሰባቸው ሀገር ነው። ና ጊዜ የለኝም አይደለም አላገኛችሁ። ሌላ አንድ እድል ልስጣቸው። ኢትዮጵያ እኔ ራሴ ልሄድ ቀርቶ ጀናዛይም ኢትዮጵያ አይገባም ማለት ምን ማለት ነው? ሐዲስ ወይም ሲራ የቀራ የሂጅራን አሕካም የሚያውቅ ሊነግረኝ ይችላል። የመለስኩላቸው ማለት ነው። ና አንድ ሰው ከአንድ ሀገር ለዲኑ ብሎ ከተሰደደ የሙሃጅርነትን ማዕረግ ያገኛል። አንድን ሀገር ለሂጅራ ብሎ ለዲኑ ብሎ ጥሎ የተሰደደ ሰው የሙሃጅርነትን አጅር የሚያገኘው እዛው የተሰደደበት ሀገር ላይ ከቆየና ጥሎት ወደ ሄደው ሀገር ካልተመለሰ፣ ጥሎት ወደ ሄደው ሀገር ከተመለሰ የሙሃጅርነቱን ማዕረግ ያጣል። አሻሂድ ለዲናቸው ብለው የተሰደዱ ኢማም ናቸው ረሕመቱላሂ ዐለይሂ። ከዛ በኋላ ሁኔታዎቹን ካስተካክለው ሰው ሀገሩን ይናፍቃል፣ ዘመዱን ይናፍቃል፣ ሀገሩ ላይ በነፃነት መኖርን ይመኛል። እዛ ሀገር እስካሁን ሲኖሩ እንደየትኛውም ተራ ሰው በኢቃማ መኖሪያ ፈቃድ ነበር የሚኖሩት። ወይም የትምህርት ተቋም ላይ ትልልቅ ሰዎችን አስተምረዋል። የዛ ተቋም አስተማሪዎች ሁሉ ከእሳቸው ስር ቁጭ ብለው ተምረዋል። የትምህርት ቤቱ ዳይሬክተር ሁሉ ሳይቀር እንደምንም ሰዓት የነጠቃቅቼ እሳቸው የሚያስተምሩበት ወቅት ሲደርስ ቁጭ ብዬ ነበር መማረው ብሏል። ኢብኑ ባዝ የመሰከሩላቸው ሰው ናቸው ረሕመቱላሂ ዐለይሂ። ከዚህ ሄደው ለመማር ለመመዝገብ ሲሄዱ ኤሌመንተሪ የጨረስከበትን ማስረጃ የትምህርት ማስረጃ አምጣ ሲሏቸው እኔ አልተማርኩም ብላ ከዛ ሊመልሷቸው ሲሉ ከቅርበት ያውቃቸው የነበረ ሰው ይሄ እኮ ሀገሩ ላይ ትልቅ ሼክ ነው፣ አስተማሪ ነው፣ ኩቱበ ስታ የሚያቀራ ነው፣ ሀገሩ ላይ ስለተቸገረ ነው ወደዚህ የመጣው ሲላቸው ቁርአን እንደሚሐፍጉ ነግረውታል። ወይም እሱ ጠይቋቸዋል። ስምንት ጥያቄዎችን ከቁርአን ሕፍዝ ጠይቋቸው ስምንቱንም መልሰው ይሄኔ ፈቅዶላቸዋል። ቁርአን በሄድክበት ሁሉ ከፍ ያደርጋል የሚለውን ከዚህ መረዳት ትችላል። ሼኹ ረሒመሁላህ ተዓላ ያኔም ሓፊዝ አልቁርአን ናቸው። በድሮ ጊዜ በዛ ጊዜ ሀገራችን ላይ ቁርአን የሚሐፍዙ ጥቂት ሰዎች እንጂ አታገኝም። ከዚያ በኋላ አስራ ሁለተኛ ከጨረሱ በኋላ ሌላ ማዕሀድ ለመማር ሲሄዱ እብኑ ባዝን እዛ ኃላፊ ነበሩና ይህን ሼክ ተቀበለው በአስተማሪነት መድበው ሲሏቸው ማዕሀድ ላይ ኮሌጅ ላይ ለማስተማር የሚያበቃ ማስረጃ አልነበራቸው። ነገር ግን ኢብኑ ባዝ ጋር ይዟቸው የሄደው ሰው እውቀት ያለው ሰውና ሼኹን የሚያውቅ ሰው ስለነበረ ያ ሼኽ ይሄን ሰው ይኸው ሀገሩ ላይ ዓለም ነው ባላቸው ጊዜ አቃለው ኢትዮጵያ የዑለሞች ሀገር እንደሆነ ሀገሩ የዑለሞች ሀገር እንደሆነ አውቃለሁ ብለዋል። ይሄ ኢብኑ ባዝ ብቻ ምስክርነት አይደለም። አሁንም ታላላቅ ዑለሞች ማህበር ውስጥ ያሉ ዓለም ሐደተና ሙሐመድ ታጁዲን አልኩምበልሺ የሚል ሰነድ አላቸው ኪታባቸው ላይ። እዚህ መጥተው ተምረዋል ማለት ነው። ሼኹ ኮምበልቻ መጥተው ተምረዋል። ዛሬ ሀያት ኪባር አልዑለማ ውስጥ ከነ ሼኽ ሳልህ ፈውዛን ጋር አብረው የሚሰሩ ኢማም ናቸው። ሼኹን አግኝቼ ስጠይቃቸው ኮምበልሺ ማለት ምንድን ነው ስላቸው በልደቱን ፊል ሐበሻ ብሎኝ ሐበሻ ላይ ያለች ሀገር ናት። እዛ ሄደዋል? አዎ ሄጃለሁ። ግን ኢትዮጵያ ላይ ተማሪ እንጂ የጠፋው አስተማሪ አልጠፋም። ባለንበት ጊዜ ወደ መዲና ወደ ሌሎችም ሀገር ለዕልም መሰደድን እንደ ፋሽን የያዙ ሰዎች አሉ። መዲና ካልሄድኩ በስተቀር አልማርም የሚል እንደዚህ አይነት አስተሳሰብ ውስጣቸው ላይ ያለ በይነማ መካ ያሉ መዲና ያሉ ዑለሞች ሐበሻ የዓለም የዑለሞች ሀገር እንደሆነች ይናገራሉ። ከዛ ተሰደው መጥተው እዚህ ተመረዋል። አሁንም ድረስ ከሰማንያ ዓመት በላይ የሆነ ዓለም ካለ ንገረኝ መጥቼ እሱን መገናኘት ፈልጋለሁ የሚሉ ዑለሞች አሉ። ሀያት ኪባር ዑለማ ውስጥ እያሉ ማለት እድሜው ከሰማንያ ዓመት በላይ የሆነ ዓለም ካለ ሀገራችሁ ንገረኝ መጥቼ ከእሱ መገናኘት ፈልጋለሁ ይሏል። በይነማ ኢትዮጵያ ላይ ዓለም የለም፣ መማር ካለብህ እገሌ የሚባል ሀገር ሂድ፣ ኢላ ገይሪ ዛሊክ የሚሉ የዕልምነት ያላወቁ ሰዎች አሉ። አላ ኩሊ ሓል ሁለተኛው ነጥብ ሸሪዓን ዲንን አረቡም አጀሙም ይጠብቃል። ከሀበሻ ተነስቶ የሄደ ሰው እስላማዊ ተቋማት ላይ ከማስተማር አልፎ መስጂድ አልሐራም ላይ
ከዒሻ በኋላ በቋሚነት ለቀናት ቁጭ ብሎ ለማስተማር እስከ መብቃት የደረሰ አንድ አጀሚ የሆነ ሰው የዓለም ሕዝብ እዛ ጋር ቁጭ ብሎ መማር መቻሉ ዲን አልእስላም የሁሉም ሃይማኖት ሁሉም የሚጠብቀው መሆኑን በግልጽ የሚያሳይ ከመሆኑ በተጨማሪ ማንኛውም ሰው ቆርጦ ከተነሳ መጓዝ ባለበት መልኩ ከተጓዘ ከራሱ አልፎ ለሀገሩ ለዓለም መብቃት እንደሚችል በተጨባጭ የሚያሳይ ማስረጃ ነው። ሼኹ ረሒመሁላህ ተዓላ እድሜያቸውን በሙሉ ለዕልም የሰጡ ሰው ናቸው። አንዲት ደቂቃ ያለ አግባብ አትባክን። ነገር ግን የዓሊሞችን ምንነት፣ የዓሊሞችን ጸባይ፣ የዓሊሞችን አኗኗር የማያውቅ ሰው ሌላ ትርጉም ይሰጠዋል። መካ ላይ ከሆነ ሰዎች ጋር ቁጭ ባልንበት ስለሳቸው ሲነሳ አንድ አላህ የፈተነው ሰው ተዋቸው ባክ እሳቸው ኩራት አለባቸዋል። አረ አላህን ፍራ፣ እንዴ ልትል ቻልክ ስለው የልጃቸው ሰርግ ላይ ቤታቸው ሄደን ለደቂቃዎች እንኳን ከኛ ጋር አልተቀመጡም፣ ንቀውን ሌላ ክፍል ገባን። ተመልከት፣ የጃህልን መነጽር ነገሮች የማይብል ሌላ ሰርግ ሐረም ላይ የማስተማረን እድል አግኝተው በራሳቸው ቋንቋ ቢያስተምሩ ምን አለበት? ኩራት ነው፣ ንቀውን ነው እኛን በአረብኛም ያስተምሩታል። ታከላ የጃህል ሚዛኑ ቀዳዳ ነው፣ አይኑ ነገሮችን በትክክል አያይም። ሐረም ላይ ቁጭ ብለው የሚማሩ ተማሪዎች አረብኛም ያውቁ ናቸው። የዓለምን ህዝብ ማስተማር ነው የሚሻለው ወይስ ከእሳቸው ቁጭ ብሎ መማር የሚችል አማርኛ ማድመጥ የሚፈልግ አካል ሊኖር ስለሚችል ተብሎ 99%ቱን ችላ ብሎ በአማርኛ መናገር? ይህ ምንም ቦታ አይሰጠም። ወላክን ይህን እንዳነሳ ያደረገኝ ሁለተኛው ቤታቸው ላይ ልጃቸው ሰርግ ላይ ሰው ቁጭ ብሎ ትተውን ሌላ ክፍል ገቧል። ለሐልም አንዲት ደቂቃ አንዲት ሰዓት ናት። አንድ ሰዓት አንድ ቀን ሶሒህ ሙስሊም ሸርሓቸው ላይ እገሌ በሚባለው ቀን ተጠናቀቀ፣ አልሐምዱሊላህ በዚህ ሙጀለድና በፊተኛው ሙጀለድ መሃል የነበረው 29 ቀን ብቻ ነው፣ ይሄ የአላህ ጸጋ ነው ይላል። ሙጀለዱ 500 600 400 ገጾች ያሉት ነው እያንዳንዱ ኪታብ። አንዱን ሙጀለድ ጨርሼ ይሄኛውን ከጀመርኩ በኋላ ይሄን ለማጠናቀቅ የፈጀብኝ ቀን ስንት ቀን ነው? 29 ቀን አካባቢ ነው ይላሉ፣ እኔ ካልተሳሳትኩኝ። በዚህ ገደም ግን በአንድ ወር ውስጥ አንድ ክታብ የሚጨርሱ ሰው ናቸው። አንዳንድ ክታቦቻቸውን የጨረሱበትን ጊዜ ሲናገሩ ፊ አኺሪ ሌይሊ ፊ ሌይለቲ ከዛ ይሏል። እገል የሚባለው ቀን አኺር ሌይል ላይ ሱብሒ አዛን ሌል አካባቢ ይሏል። አንዳንዱን በይነል መግሪብ ወልዒሻ ይሏል። ዘን ከነጋበት ሰዓት ጀምሮ መሽቶ እስኪነጋ ድረስ ዕልም ላይ ነው ያሉት። እንዲህ አይነትን ህይወቱን በሙሉ ለዲን ለዕልም የሰጠን ሰው ኩራተኛ ነው የሚልህ ሰው የት እንዳለ ራሱን የማያውቅ ሰው ነው። የራሱን ደረጃ የማያውቅ የዓለሞችን ደረጃ ሊያውቅ አይችልም። ዓለም ጃህልን ያውቃል፣ ጃህል ግን ዓለምን አያውቅም ይላሉ። ዓለም ጃህል ሆኖ ህደቶችን አልፏልና የነበረበት ያሳለፈው ነገር ስለሆነ ያውቀዋል። ጃህል ግን ዓለም ሆኖ ስለማያውቅ የዓለም ህይወት እንደሚመስል አያውቅም። በአንዲት ሌሊት በተደጋጋሚ 20-30 ጊዜ የተነሱ ኩራዝ የሚያበሩ ዓለሞች ነበሩ። ልክ ሊተኙ ሲሉ የሆነ ነገር ትዝ ይላቸዋል፣ ተነስተው ያችን ይጽፋሉ። አጥፍተው ሲተኙ ሌላ ነገር ትዝ ይላቸዋል፣ ተነስተው ድጋሚ አብርተው ይጽፋሉ። ሳይተኙም ይነገባቸዋል። የለበሱትን ልብስ ወረቀት መግዣ ብለው ሸጠውት ከሰው ጋር መገናኘት ከብዷቸው ቤት የሚቀመጡ ነበሩ። ከነዚህም አንዱ ቡኻሪ ናቸው። የመን ለዕልም በሄዱበት ኢማም አሕመድ ልብሳቸውን የነበራቸውን አንድ ልብስ ማለት ሌባ ወስዶባቸው መውጣት አልቻሉ፣ መሄድ አልቻሉ። መጨረሻ ላይ እሳቸው ጋር ቅርብ የነበሩ የእሳቸውን የሐዲት እውቀት ደረጃ የሚያውቁ ሰዎች ሲመጡ ሐዲስ ጽፌ ልስጣችሁና የጻፍኩትን ሐዲስ ግዙኝና ከዛ ልብስ ገዝቼበት በገንዘቡ ልውጣ ስራዬን ልቀጥል ብለዋል። ረሕመቱላሂ አለይህ ምግብ ማይበሉ ነበሩ። ከዑለሞች ካለፉ ዑለሞች ውስጥ በሶ ብቻ እየጠጣ ሚኖር። ለምንድን ነው አንተ እንዲህ የምታደርገው ስሉት፣ አንዴ አንስቼ አኝኬ በምጎርስበት ሰዓት አንድ ገጽ መጻፍ እችላለሁ፣ ስለዚህ ለማኘክ ለምን ሰዓት አባክናለሁ? በሶ አጠጡኝ ብሎ ነበር። ስራ እየሰሩ በልተው እራቱን ጨርሰውት ስራ ካጠናቀቁ በኋላ እራት አምጡ ብሎ የሚጠይቁም ነበር። በላሁ እኮ ይሏቸዋል። ኋላ መብላታቸውን ያውቁ። በዚህ መልኩ እየኖሩ ነው የሆነ ነገር የሚያደርጉት እንጂ እንደኛ እየበሉ እየጠጡ እዚህ ጋር 20 ደቂቃ ከሆነ ሰው ጋር፣ እዛ ጋር 30 ደቂቃ ከሆነ ሰው ጋር ማታ ዒሻ ሰግደው ገብተው ያለምንም ገደብ ቴሌቪዥን እያዩ ሞባይል ኔት እየጎረጎሩ አይደለም ዓሊሞች የሆኑት፣ ጊዜያቸውን ለአላህ ሰጥተዋል። ለዚህ ነው አላህ ተባረከ ወተዓላ ደረጃቸውን ከፍ ያደረገው፣ የእሱ ብቸኛ አምላክነት ላይ እነሱን ምስክር ያደረገው። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልም ያለው አላህ መሰከረ፣ መላኢኮችም መሰከሩ፣ ከሰው ልጆች የእውቀት ባለቤቶችም መሰከሩ አላህ ብቸኛ እውነተኛ አምላክ ለመሆኗል። ለምስክርነት አላህ ከሰው ልጆች የመረጠው
ታላቅ የሚመሰከርበት ጉዳይ ላይ የተውሂድ ጉዳይ ላይ የምስክርነትን ማዕረግ የሰጠው ከሰው ልጆች ውስጥ የተኛውን ማዕረግ ላይ ላሉት አይደለም፣ ለዑለሞች ነው የሰጠው። አላ ኩሊ ሓል የዕልምን ደረጃ የዑለሞችን ደረጃ በእንደዚህ አይነት አጭር አጋጣሚ ተዘርዝሮ የሚያልቅ አይደል። ወላኪን ይሄን እንድናነሳ ያደረጉን ምክንያቶች አሉ። ከዚህም አንዱ ዕልም ገደብ የለው፣ የቀለም የእድሜ የዘር ገደብ የለው። እኚህ ዓለም ብቻ አይደሉም፣ ብዙ ዓለሞች የተለያየ ሀገር ላይ የሚኖሩ ከዚህ ከኢትዮጵያ የወጡ አሉ፣ ከሌሎች የአፍሪካ ሀገሮችም የወጡ አሉ። ዲኑ የአላህ ነው። ምድር ላይ ያሉት በሙሉ የአላህ ባሪያ ናቸው። ዲንን በካደመን ቁጥር አላህ ከፍ ያደርገናል። ዓለም በሙሉ ለእኚህ ሼክ እያለቀሰ ነው። በምንም አውቋቸው አይደለም፣ በምንም ተገናኝቶ አይደለም፣ በዕልም አውቋቸው። አንዱ ከቻይና መጥቶ ኢብኑ ባዝን ሲያገኛቸው እኔ ዱዓ እያረኩ ነው አላቸው። የምን ዱዓ ሲሉት ከእኔ እድሜ አላህ ወስዶ ለእርሶ እንዲሰጥ ይላቸዋል። ቻይና ነው፣ ከቻይና ነው የመጣ። ከኢብኑ ባዝ ጋር ምንም አይነት የዝጋ ዝምድና ወይም ጥቅም የሌለው ሰው። ሀከዛ እኚህ ኢማም ረሒመሁላህ ተዓላ ጀምረው ያላጠናቀቋቸው ኪታቦች አሉ። ትርሚዚን ጀምረው አላጠናቀቁትም። አቡ ዳውድን ጀምረው አላጠናቀቁትም። ምን አለበት ከእኛ እድሜ ወስደው እንዲህ አይነት ዓለሞችን ለዓለም ለኡማው የሚጠቅሙ አላህ እድሜያቸውን ረዘም አድርጎ ሥራ በሰሩ ትላለ። ጊዜያቸውን በሆነ ባልሆነ የሚያቃጥሉ ሰዎች እንደው ከእነሱ ጊዜ መንጠቅ ቢቻል ወስዶ ለእነሱ በሰጠህ ትላለ። ፋከዳ እኚህ ኢማም የሞቱት ሐሙስ ረፋድ ላይ ነው። የተቀበሩት በዛው ቀን ምሽት ላይ ነው። ይሄ ሌላ ተጨማሪ ሱናን ያስተምረናል። እሳቸው ብቻ አይደለም፣ ሌሎችም እንደዚሁ በሱና ላይ ጠንካራ የነበሩ ዑለሞች ከሰዓት ሞተውም በዛው ቀን ምሽት ላይ ተቀበሯል። መጨረሻ ላይ ሲናዘዙ ወሱያ ሲናገሩ ጀናዛዬን እንዳታቆዩ ወዲያው ቅበሩኝ ብለው ይናዘዛል። ይሄ አንድ ባለንበት ጊዜ የተረሳ ሱና ነው። ያለ በቂ ምክንያት ጀናዛን ማንገላታት ማዋል ማሳደር አይቻል። አላሁመ ኢላ ሟቹ በወንጀል ሞቶ መጣራት ያለበት ነገር ካለ ለዚህ ማቆየት ይቻላል፣ ባለሙያዎች ካዘዙ። በተረፈ ነቢያችን ዐለይሂ ሰላቱ ወሰላም አንድ ሰው ሲሞት ፈጥናችሁ ቅበሩ፣ ኸይረኛና ጥሩ ሰው ከሆነ አኼራ ላይ ወደሚጠብቀው ኸይር በፍጥነት አድርሱት፣ መጥፎ ሰው ከሆነም ከላያችሁ ላይ መጥፎን ሰው ቶሎ ዞር አድርጉ ብሏል ነቢ ዐለይሂ ሰላቱ ወሰላም። በተለይ ሀገራችን ላይ በማታ መቅበር አልተለመደም። ነቢዩ ግን ዐለይሂ ሰላቱ ወሰላም ሰሓቦቻቸው በማታ ይቀብሩ ነበር። አሁንም ድረስ ወደዛ ሀገር ወደ መካ አካባቢ ወደ ስዑድያ በማታ ይቀብራሉ። ይሄን ሱና ተግባራዊ ለማድረግ ሲባል ማለት ነው። ዛሬ እኛ ሀገር ላይ 6 ሰዓት እንኳ ሰው ቢሞት 5 ሰዓት እንኳ ቢሞት ረፍዷል ብለው ያሳድራል። ሱናው መሞቱ እንደተረጋገጠ ፈጥኖ መቅበር ነው፣ የሚከለክል በቂ ምክንያት እስከሌለ ድረስ። ከአንድ ሀገር ወደ ሌላ ሀገር ጭኖ መሄድም የሱና ተቃራኒ ነው። የሰው ልጅ በሞተበት ቦታ ነው መቀበር ያለበት። በህይወት ላሉት በሚል ጀናዛውን ማንገላታት፣ ማዘግየት ኢላ ገይሪ ዛሊክ አግባብነት ያለው ስራ አይደለም። ሼኹ ረሒመሁላህ ተዓላ በዙህድ ዱንያን ችላ በማለት የሚታወቁ ኢማም ናቸው። ለረዥም ጊዜ ክታቦቻቸውን በነፃ ነበር የሚያከፋፍሉት። ኪታቡን ከሚያሳትሙ ማተሚያ ቤቶች እንኳ አይቀበሉም ነበር። ከጊዜ በኋላ ከጓደኞቻቸው ጋር ተመካክረው ረዥም ሰዓት ስጽፍ ወስዳለሁ፣ ስጽፍ ረዥም ሰዓት ይወስድብኛል፣ ለምጽፍበት ኮምፒውተርና የጽህፈት መሳሪያም የሚወጡ የተለያዩ ወጪዎች አሉ፣ ስለዚህ መጠነኛ የሆነ ክፍያ ለመቀበል ወስኛለሁ ብላ ረሒመሁላህ። እስከዛ ጊዜ ድረስ ክታቦቻቸውን በነፃ ነበር የሚሰጡት። የተለያዩ ከሀገራችን ለዑምራ ለሐጅ የሄዱም ሲያገኟቸው ክታብ ይሰጣል። ጥቃቅን ክታቦችንም አይደል፣ 42 45 ሙጀለድ የሆነውን ሙስልምን ነሳኢን በነፃ ሰጥተዋል። አላህ ተባረከ ወተዓላ ጀነትን ረሕመትን ይስጣቸው። ይህ ምንድን ነው የሚያሳየው? ዛሬ ባለንበት ጊዜ ሰዎች የሰው ሥራ እንኳ ሰርቀው አውጥተው ገንዘብ ማግኘት ይፈልጋል። እሱ ያልጻፈውን የላቡ ያልሆነውን መብቱ የተጠበቀ ነው የተባለውን እንኳ አጭበርብረው ከላይ የተጻፈው መሐመድ ነው አሕመድ ነው ጀማል ነው ከማል ነው፣ ነገር ግን ሰርቆ ሲሸጥ ታይዋል። የሰው ንብረት ሸሪዓችን ላይ የአእምሮ ንብረት ሐቁ የተጠበቀ ነው። በምድራዊ ሕግ ላይ እንደሚባለው ሁሉ ሸሪዓም ላይ የሰዎች የአእምሮ ንብረት ወይም የንግድ ምልክቶች፣ ሐቆች የተጠበቁ ናቸው። ማንም ሳያስፈቅድ መውሰድ የለበትም። ነገር ግን ዲን ካልገባህ የፈለከውን ታደርጋለህ፣ ምንም አይገድበህም። እኚህ ሼክ ረሒመሁላህ ተዓላ አብዛኞቹ ክታቦቻቸውን
በነዛ ሲያከፋፍሉ ቆይተው ኋላ ላይ በገንዘብ ለመሸጥ ከወሰኑ በኋላም የተወሰነ ክፍል ቤታቸው መጋዘን ላይ አስቀምጠው ትክክለኛ ተማሪ መሆኑን ካረጋገጡ በኋላ በነዛ ይሰጣሉ። ገበያ ላይ የሚሸጠው 3000 2000 ምናምን ረጃጅም ክታቦች ናቸው። ያውም በዛ ሀገር ማለት ነው። እዚህ 30000 20 ምናምን ሺህ የሚሸጠውን በነዛ ይሰጣሉ። ለዱንያ ቦታ የሌላቸው መሆኑን የሚያሳይ ነው። ወከዛልክ ሼኹ የነበራቸው ዙህድ መተናነስ ትልልቅ መሻይኾች ሁሉ በዚህ ባህሪያቸው እንዲደመሙ እንዲያደንቋቸው አድርጓል። ደሊልን መከተላቸው፣ በመዝሀብ አለመገደባቸው፣ በዕልም ከሚያንሳቸው ሰው እንኳ ቢሆን ማስረጃ ሲቀርብላቸው አቋማቸውን ትተው እሺ ማለታቸው ሁሉም ዘንድ እንዲወደዱ አድርጓቸዋል። እሳቸውም በአቂዳ የሚገጥማቸውም አይገጥማቸው እዚህ ከሀገራችን ክልሎች መሃል የአንዱ ክልል ዋና ከተማ ላይ ስመጥቀስ ስለማልፈልግ ነው የሚገኝ ትልቅ መስጂድ አለ። ከአህባሽ ፊትና በፊት እዚያ መስጂድ ላይ በደንብ ዳዕዋ እናደርጋል። ከአህባሽ ፊትና በኋላ ዳዕዋ ማድረግ ስንሞክር አታደርጉም ተባል። እሺ አለን። ምክንያቱ ምን እንደሆነ አሰጋጁን ልጠይቅ ስገባ እሳቸውም ብዙ እንደ ድሮ ማዘዝ አይችሉ በቁጥጥር ስር ሆነዋል። ያን ያክል ጠንከር ያለ አቋም ያላቸው ሰው አይደሉም። አንዳንድ የቢድዓ ነገሮች ያሉባቸው ሰው ናቸው። አሻሂድ አንድ ብሎ የጠየቁኝ ስለ ሼኹን እኛ ሼኽ የሚያደርጓቸው አንዳንድ ሼኹ ማይደግፏቸው የተለያዩ ስህተቶች አሉባቸው። ነገር ግን እኔን ከጠየቁኝ በኋላ በሁለተኛ ደረጃ የጠየቁ ስለ ሼኹ ሼኽ መሐመድ አሊ ደህና ናቸው ታገኛቸዋል። ይሄን ስሰማኔ በጣም ደስ አለኝ። አንዳንድ ነጥቦችን ከእሳቸው ጋር ማንሳት ጀመርኩኝ። ነገር ግን ጠንከር ያሉ አቋሞች አሏቸው። እሳቸውን ያወደሱበትን ቃል ከእሳቸው ስር ቁጭ ብሎ የተማረና ደረጃቸውን የሚያውቅ ሰው ዘንድ እንጂ ማሰማም። ከቀናት በኋላ እዛ አካባቢ ላለ ወንድም ይሄን ስነግረው አይ በሌላ ጉዳይ ላይ እኚህ ሼኽ ውሃ በልቷቸዋል እኮ ይላሉ አለኝ። ውሃ በልቷቸዋል ማለት ማለት ነው ወሃቢ ሆነዋል ማለት ነው። በዚህ ነጥብ ላይ እኚህ ሼኽ ውሃ በልቷቸዋል ማለት ከእኛ አይገጥሙም ወሃቢ ሆነዋል ማለት ነው። ይሄን ያነሳሁት ለምንድን ነው? ሼኹ ጋር በአቂዳም ይገጥሙም ይሁን ማይገጥሙ የሼኹ ዕልም ላይ የመሰከሩላቸው ናቸው። ሼኽ ፈውዛን ወፈቀሁ ላህ ተዓላ ሼኹ የሚያስተምሩበትን የእውቀት ተቋም በጎበኙበት ጊዜ የነሳኢን ሸርሐ ስጨርሰው ብዙ እንጠቀማለን ብዬ ተስፋ አደርጋለሁ ብለዋቸዋል። አክል ሐል የዑለሞች መናቅብ ታሪካቸው መነሳቱ ላንተም ለእኔም ለአዲሱ ትውልድም ወሳኝና ጠቃሚ ነው። እዚህ ቦታ ላይ ስለ ዑለሞች ስለ ሷሊሖች ማውራታችን ከታሪካቸው ብዙ የምንማረው ዲን አልእስላም በአላህ ተባረከ ወተዓላ ጥበቃ ስር እንዳለ ብዙ ጁንዶች እንዳሉት ከመማራችንም በተጨማሪ ስለ ዑለሞች ስለ ሷሊሖች የሚነገርበት መድረክ ላይ ቁጭ ስንል የአላህ ረሕመት እኛ ላይ ይወርዳል፣ ቀልቦች ይረጋጋሉ። እኔ የት ነው ያለሁት እንላለን። አንድ ካንተው ሀገር የተነሳ እንዳንተው ዓጀም የሆነ እንዳንተው የተለያዩ ችግሮች ላይ የቆየ ሰው ይህን ሁሉ ተቋቁሞ ለዓለም ብርሃን ሲሆን እኔ ምንድን ያደረኩት? አንድ ቁርአን ገዝቼ መስጂድ አስቀምጫለሁ። አንዴ ለዳዕዋ ክፍለ ሀገር ከሚሄዱ ሰዎች ጋር ብር ሄጄ የምችለውን እርዳታ አድርጌያለሁ። አንድ የሚሰራ መስጂድ ላይ አስተዋጽኦ አድርጌያለሁ። እንደ ዑለሞች የጻፉትን ክታብ ገዝቼ ኪታብ ላጣ ደረሳ ሰጥቻለሁ። እንድትር ራስህን እንድታይ ያደርግሃን። አላህ ተባረከ ወተዓላ የሼኹን ቀብር የጀነት ጨፍሬ ያደርግላቸው። ለወዳጆቻቸው፣ ለተማሪዎቻቸው፣ ለቤተሰቦቻቸው አላህ ሶብር ይስጥ። እሳቸውን የሚተኩ ዑለሞችን አላህ ያብዛልን። እኛንም ዒልምን የምንወድ ዑለሞችን የምንወድ ልጆቻችንን የምናስተምር አላህ ያደርገን። اللهم اغفر له وارحمه وعافه واعف عنه اللهم اغفر له وارحمه وعافه واعف عنه اللهم اجزه عنا وعن الاسلام خيرا اللهم اجزه عنا وعن الاسلام خيرا امين والحمد لله رب العالمين السلام عليكم ورحمه الله وبركاته